عليكم ورحمة الله وبركاته. يا شرطة سودي، والله حرام وطماط، والله أنت لو تجيت هنا والله ما أشرط عليك، والله أنا ما أخوف لك. شوف أنا فين قاعدين، والله أنا قاعدين هنا، سخنتني هنا، والله أنت لو تجيتني هنا والله حرام عليك، ما يخوف عليك، والله أنا ما أشرط منك. خلاص أنت تجي هنا، أنت رجال وأنا بناك، والله حرام وطماط انت ما تجي هنا، حرام علي والله ما تجي هنا، والله والله انا قلت لك والله انت، لكن لا صدق ما صدقت على السلام عليكم ورحمة الله وبركاته. أنا أول كلام غلط، تعدينا للشرطة اللي هي شرطة سودي، مسكني أسرعوني سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا، أول مرة أنا سويت غلط سامحوني. ديروا بيا أرما السلام عليكم ورحمة الله وبركاته. ድና የተከበራችሁ ሂክማ ዩቲዩብ ቻናል ቤተሰቦች ሰላም እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ ሆናችሁ የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰብ ሁኑ። ወንዶችዬ እባካችሁ ሳውዲ አረቢያ የምንሰራ ወንዶችም ሴቶችም የምንናገረውን ቃላት እንወቅ። እባካችሁ እባካችሁ ከራሳችን ቋንቋ አልፈን በእነሱ ቋንቋ ምን ማውራት አመጣው? ይሄኮ ያደገ ሀገር ነው፣ ፈልገው ያገኙናል፣ የትም ጠፍተን አንጠፋም። እባካችሁ ሚዲያችን ላይ ምን እንደምንናገር ንግግራችንን እናስተውል። እንደውም እንኳን አይደለም ይችን ያክል ጥፋት አግኝተው በበፊቱ ጥፋታችን ተሰብስቦ እኮ ነው አሁን ላይ ይሄ ሁሉ ሰው፣ ህፃኑ፣ ሴቱ፣ ወንዱ በትንሽ መጥፎ ሰዎች እየተበደለ እየተጨቆነ ያለው። እናም የምንናገረውን አስተውለን እንናገር። አሁን ላይ ቲክቶክ ላይ ቪዲዮ እየሰበሰቡ ነው። እባካችሁ ቲክቶክ ላይ እየወጣችሁ ያልሆነ ቃላት የምትናገሩ ወንዶችና እህቶች ራሳችንን እንጠብቅ። ሴቶችም እነሱ ቤት ሆነን የምንናገር፣ ወንዶችም ደግሞ የትም አታመልጡምና ማለት ነው። የምንናገረውን ነገር እያስተዋልን እንናገር። አንገታችንን ደፍተን ይሄን ቀን እናሳልፍ። ቢደርሱብን እንኳን መልስ መመለስ የለብንም፣ ምክንያቱም ክፉ ቀን ለማሳለፍ ደፋ ብለን ማሳለፍ አለብን። እና ውዶችዬ እባካችሁ ተጠንቀቁ፣ እባካችሁ። ዛሬ ላይ አንድ ወንድማችን ትናንትና እስኪ እኔ ያለሁበት መተህ ታስከኝ ወንድ ነህ ፖሊስ እያለ ሲል ዛሬ ላይ እጅ ተፈንጅ ተይዟል። እናም አያዋጣንም። ሁላችንም የመጣንበትን አላማ አውቀን የባለፈውን ጥፋታችንን ተጸጽተን በትንሽ ሰዎች ብዙ ሰዎች እየተበደሉ እያየን እባካችሁ መጥፎ ነገር አንናገር። ከፍተውብናል። እንኳን አይደለም መጥፎ ቃላት ተናግረናቸው መኖሪያ መቀመጫ አሳጥተውናል። ወንድም አለሞቼ፣ እህት አለሞቼ እባካችሁ የምንናገረውን ቃላት አስገንዝበንና አስተውለን እንናገር። ቤተሰበራውም እንደቀጠለ ነው፣ በየቦታው የተሰበረ ነው። ትናንትና በዚህ ሰዓት የኛ ቤት ተሰብሯል። ምንም ያቋረጠ ነገር የለም። የልኡካን አካል ተልኳል እየተባለ ይወራ ነበር። ከነዛ ውስጥ አንዷ ሙፍሪያት ካምል ናት ስትባል ነበረች። ነገር ግን ትናንትና ደግሞ በምርጫው ስልጤ ዞን ሄዳለች ሲባል ነበረ። ንስ ስልጤ ውስጥ ኤሪያድ የሚባል መጣ ማለት ነው። ኧረ እባካችሁ እባካችሁ የሀገራችንም ህዝቦች አትቀልዱብን፣ አትሸውዱን፣ አታታሉን። እውነት ነገር ያልሆነ ነገር አታውሩ። ተልኳል ላላችሁ የተላከውን ሰው እስካሁን አላየንም። ህዝብ እያለቀ ነው። አንድ ወንድማችን ትናንትና ህይወቱ ባስከፊ ሁኔታ አልፏል። ኧረ እባካችሁ የወገን ያለ የወገን የዘመድ የት ወንድም ያለ እባካችሁ እባካችሁ ለህሊናችሁ ብላችሁ እርዱን፣ አጨክኑብን። እኛም ደግሞ የምንናገረውን ነገር አሁንም መልሼ አስጠነቅቃችኋለሁ። በዩቱብ ቻናላችሁም ላይ ሆነ በፌስቡክ ላይም ሆነ በየትኛው ሚዲያ ላይ የምንናገረው ነገር መጥፎ ቃላት መሆን የለበትም። በተቻለን ጥሩ ቃላት እንናገር። ቢበድሉን እንኳን እንዳልተበደልን ሆነን ነው መናገር ያለብን። ፍትህ እንጠይቅ፣ ፍትህ እንጠይቅ። ነገር ግን እነሱን
በዝቅ በሚያረግ ሁኔታ አይደለም ፍትህ መፈለግ ያለብን። እና እኔ እንጃ ምን እንደምል አላውቅም። ያለንበት ጊዜና ሰዓት በጣም የሚያስፈራ በጣም የሚያሳዝን፣ ወንድሞቻችን እህቶቻችን እየተሰቃዩ ነው ያሉት። እስካሁን ድረስ ምንም መፍትሄ የለም። ቤት ሰበራውም ዛሬ በሸራሂራ በጣም ሲሰበር ነው አዳሩን ያደረው። ማታም ቀንም ሌሊትም አይሉም። ባገኙት አጋጣሚና ባገኙት ሰዓት ነው የሚሰብሩት። ብቻ እነሱን ይመቻቸው እንጂ በማናቸውም ሰዓት አይመርጡም ማለት ነው። ነገር ግን አልሐምዱሊላ የእኛ ቤት ያገኙ ሁለት ሰው ብቻ ነው። ሁለት ሰው ይዘው ምንም አይነት ንብረት አላወደሙም። ዝም ብለው ነው የወጡት፣ ሰው ብዙ ስላላገኙ ማለት ነው። እናም ሁላችንም ራሳችንን እንጠብቅ፣ እየተጨናነቅን ነው። የሀገራችን ህዝቦች ደግሞ ባካችሁ አትቀልዱብን፣ ባካችሁ አታሹፉብን። የልኡካን ቡድን ተልኳል ላላችሁ የተላክኩት የት ናቸው? ዛሬ ተልከዋል፣ ትናንትና ተልከዋል፣ ዛሬ ደግሞ ኢትዮጵያ ዝ ቦታ ናቸው እያላችሁ ባካችሁ አትሸውዱን ባካችሁ። እናም እህቶቼ ወንድሞቼ፣ ራሳችሁን ጠብቁ። ራሳችንን እንጠብቅ በያለንበት ሁነን ማለት ነው። ተዘጋጅታችሁ ተቀመጡ። ሁላችሁም ተዘጋጅታችሁ ተቀመጡ። እረፍት ቤትም ያላችሁ እየተዘጋጀን እንቀመጥ። አፈሳውም በጣም እንደከፋ ነው። እንጃ ብቻ ምን እንደምል አላውቅም። በጣም ከባድ ጊዜ ነው ያለንበት ጊዜ። ምኑን አውርቼ ምኑን እንደምተውም በጣም ቃላት ያጠረኛል። እናም አብሽሩ፣ ራሳችሁን ጠብቁ። በተቻለን መጠን የምንሰራውን ቪዲዮ ሸር እያደረግን ድምጽ እየሆን እየተባበርን ድምጻችንን እናሰማ እንጂ ጭራሽ እንዲጨኩኑብን አንሁን እላችኋለሁ። አሁን ላይ አረቦችም ቤታቸው እያሰሩ ከተገኙ ቅጣት አለባቸው እየተባሉ ነው። ሁላችንም ሴቶች ራሱ ፍርሃት ላይ ነን። በሚሊዮን የሚቆጠር ብርና እስራት አለባቸው እየተባሉ ስለሆነ፣ ስለዚህ ሁላችንም ራሳችንን ጠብቀና ራሳችንን አዘጋጅተን እንቀመጥ። መደናገጥ የለብንም፣ መበራገግ የለብንም። ሚዲያ ላይ የምናወራውን ነገር እንደዚሁ ለሰዎችም ደግሞ ያልሆነ ለአሰሪዎቻችን ያልሆነ ወሬ ማውራት የለብንም። ከወሬያችን እንቆጠብ። ለአሰሪዎቻችን ራሱ ያልሆነ ወሬ ማውራት የለብንም። ከወሬያችን እንቆጠብ። ስለ ዜጋችን ክፋት አናውራ። ስለ ዜጋችን ክፋት የምናወራ ብዙ አለን። ዜጋ ምንም ቢሆን ዜጎቻችን ናቸው። ጥፋት እንኳ ቢኖርባቸው የእኛ ዜጋ እንደዚህ ነው፣ የእኛ ዜጋ እንደዚህ ነው እያልን አናውራ። ማንነታችንን አሳልፈን አንስጥ። ጥፋታችንን በሆዳችንን ይዘን ቢያደርጉ እንኳን አይ እንደዚህ በትንሽ ሰው ብዙ ሰው መወንጀል የለበትም ነው እንጂ ማለት ያለብን። የእኛ ሀገር ሰው ሲያንሰው ነው ደግ ሆነ ምናምን እያላችሁ ዜጋችሁን ማንነታችሁ ነው ዝቅ የምታደርጉት። ሌላ ሰው ዝቅ አደረግን ስትሉ ኢትዮጵያን ስትሳደቡ እራሳችሁን ዝቅ እንዳደረጋችሁ የኢትዮጵያ ሕዝብ አይሰማም ድንጋ ናቸው ምናምን እያላችሁ ለአረቦች አፋችሁን የምከፍቱ አላችሁ ማለት ነው። እኔ ብዙ አጋጥመውኛል ከምሰራበት አካባቢ ጀማአ ማለት ነው። እነሱ ዞር ብለው እንደሚታዘቧችሁ እወቁ። እነሱ ምንም ቢሆን ዜጎቻቸው ክፉ እንኳ ቢሆኑ ሳኡዲ ክፉ ነው አይሉም። በእርግጥ ሁሉ ክፉ ባይሆንም የተወሰነ እንኳ ክፉ ቢሆን ሁሉ አንድ አይሆንም። ስለዚህ እነሱ ክፋታቸውን አያወሩም። የእኛ ህዝብ ግን እኛ እንደዝነን እያን ክፋታችንን እናወራላቸዋለን። አረባካችሁ ራሳችንን አሳልፈን አናሰድብ። ራሳችን ነው የምናሰድበው። ራሳችን ነው ዝቅ የምናደርገው። ራሳችንን ነው የምናረክሰው። እባካችሁ እኔማ በስንቱ ልቃጠል ወላሂ፣ እንዴት እንደምናደድ በራሴ ህዝብ በራሴ ዜጋ ማለት ነው። ሀበሻ እኮ እንደዚህ ነው እያልን ማለት ነው። እስኪ እንደው ዝም በሉ፣ አፋችሁን ይበላችኋል። አፋችሁ አውሮ የሚል ነገር አለባችሁ። ክፋታችንን እናውቀዋለን። እስኪ በሆዳችን እንያዘው። በትንሽ መጥፎ ሰው ደግሞ ሁሉም ክፉ ነው ማለት አይቻልም። እናም ሸር እያደረጋችሁ አድርሱልኝ። ሁላችሁም ራሳችሁን ጠብቁ። ሁላችሁም የምትናገሩትን ነገር አስተውሉ። ዛሬም ነገም በተቻላችሁ መጠን ለፍትህ ፍለጋ እንጂ እነሱን በሚነካ ነገር ማውራት የለብንም። በገጠርም የምትሰሩ ራሳችሁን ጠብቁ። መጀመሪያ እኛ ስንኖር ነው ወደፊት ገንዘብ የሚያስፈልገን። ራሳችሁን ለሞት አታሳልፉ። ራሳችንን እንጠብቅ። ወንድሞቻችን ገጠር ላይ አፈር ላይ እየተኙ ብርዱ ሙቀቱ እየመታቸው
የሚበሉት አጥተው በደረቅ ቂጣ እየተሰቃዩ፣ ውሃ የሚጠጡት አጥተው በግንጥ በባብ እየተሰቃዩ ወንድሞቻችን፣ አረ ፍትህ፣ ፍትህ እንፈልግ። አንድ ሁነን ፍትህ እንፈልግ። ሁሉም የኢትዮጵያ ሰው እኮ ጥፋተኛ ነው ማለት አይደለም። በትንሽ ጥፋተኛ ሰዎች ስንት ህፃን ተጨፈጨፈ፣ ስንት ህፃን አለቀ፣ ስንት እህቶቻችን ተሰቃዩ፣ ስንት ምስኪን ወንድሞቻችን ህይወታቸው አለፈ። እናም ሁሉም አንድ ነው ማለት አይደለም። ገጠር ያላችሁ ወንድሞቼ ራሳችሁን ጠብቁ። ትናንትናም ተናግሬያለሁ፣ ዛሬም ራሳችሁን ጠብቁ። ህይወታችሁን አታሳልፉ። እንደ ማናቸውም ሰው አብረን ማንም እንደሆነ አብረን እዛው እንሆናለን። በቃ ራሳችሁን ጠብቁ። ገጠር ለገጠር ድንጋይ ለድንጋይ የሄዳችሁ፣ ጎራ ለጎራ የሄዳችሁ የምናምንቴና የጊንጥ እራት ሁናችሁ እዛው ሞታችሁ እንዳቀሩ፣ በቃ ባላችሁበት ቁጭ በሉ። ራሳችሁን ጠብቁ። የመጣው ነገር እስከሚያልፍልን ድረስ ቁጭ ብለን እናሳልፈው። ፕሊስ ራሳችንን እንጠብቅ እላለሁኝ። በያላችሁበት ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። እንዋደድ። የምናወራውን ነገር ለሚዲያ ለዶላር ለቪው ብቻ አይደለም ጥቅም ማድረግ ያለብን፣ እስኪ ለህዝቦቻችን ጥቅም እናድርገው። ይሄ ምን አባቱን ዩቱብ እኮ ሊሆንም ላይሆንም ይችላል። ጩኸታችን ለህዝባችን ይሁን፣ ለብር ሳይሆን ለህዝባችን ይሁን፣ ለነጻነታችን ይሁን። እናም ሸር አድርጉልኝ። ሸርሸር በማድረግ ተባበሩኝ። አመሰግናለሁ።